باسم الآب وولد ومنفس قدوس مهادو أملاك آمين. የእግዚአብሔር ቤተሰቦች የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ይህን መርሐ ግብር በያላችሁበት ሆናችሁ በመከታተል ላይ የምትገኙ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንድናመልከው የፈጠረን እንድናገለግለው የሰበሰበን ለዚህ ዕለት ያደረሰን በቸርነቱ የጠበቀን በመግቦቱ ያልተለየን የቸርነቱ ባለቤት እግዚአብሔር አምላካችን በቸርነቱ ለዚህ ዕለት አድርሶ ስሙን እንድንጠራ ቃሉን እንድንሰማ እንድናመሰግን እንድናገለግል ስለፈቀደልን የአምላካችን ቅዱስ ስሙ የተመሰገነ ይሁን። እንግዲህ በዚህ ሁኔታ በእግዚአብሔር መልካምና ቅዱስ ፈቃድ ተገናኝተናል። ለተወሰኑ ደቂቃዎች እግዚአብሔር አምላካችን ቃሉን ይነግረናል፣ ያስተምረናል። ለኔ የምናገርበት አንደበት ለእናንተ ሰሚ ጆሮ አስተዋይ አእምሮ ለሁላችን አምላካችን በቸርነቱ ያድለን። ለትምህርታችን መነሻ የምናደርገው የዮሐንስ ወንጌል ምዕራፍ 9 ከቁጥር 7 ያለውን ኃይለ ቃል መነሻ እናደርገዋለን። ወሆረ ወታጽበ ወገባ እንዘይሬኢ ሄዶ ታጠበ እያየ ተመለሰ። ትምህርታችን በዚህ ዙሪያ የሚያጠነጥን ይሆናል። በዛሬው ዕለት ቅድስት ቤተክርስቲያናችን ያነበበችልን በቤተክርስቲያን በአብያተ ክርስቲያናት ሁሉ የነገረችን ቅዱስ ወንጌል ነው። ይህንን በአጭሩ ለማቅረብ እሞክራለሁ። እግዚአብሔር አምላካችን ምስጢሩን ጥበቡን ማስተዋሉን ለሁላችን ያድለን። የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ስንመለከት ወንዘ ያለፈ መየ ርእየ ብእሴ ዘውሩ ተወልደ። ጌታችን ኢየሱስ ክርስቶስ ከአይሁድ እጅ አምልጦ ከምኩራብ ወጥቶ በመንገድ ዳር ያልፍ በነበረበት ጊዜ ከእናቱ ማኅፀን ጀምሮ እውር የነበረውን ሰው አየ በማለት ይጀምራል። ይህ ሰው ቅዱስ ወንጌልም እንደነገረን መምህራን ደግሞ በትርጓሚያቸው እንዳብራሩልን ጭራሹን የአይን ቅርጽ ያልነበረው እንዲሁ እንደ ድፍንቅር ፊቱ የተደበለበለ የአይን ቅርጽ መልክ ያልነበረው ሰው እንደነበረ ሊቃውንት አባቶቻችን ያስተምራሉ። እና ጌታችን በምሕረት በይቅርታ በቸርነት ይህን ሰው ተመለከተው። ጌታችን ብቻ አይደለም፣ ቅዱሳን ሐዋርያትም ይህን ሰው ተመልክተውታል። ያው ትኩረታቸውን ስቧል፣ ጥያቄም አንስተዋል ደቀ መዛሙርቱ። ይህን ሰው ትኩር ብለው ከተመለከቱት በኋላ ደቀ መዛሙርቱ ያነሱት ጥያቄ ነበር። በኃጢአተ መኑ ተወልደ ዝንቱ እውር በዘር ስኑ ወሚመ በዛ አዝማዲሁ። ይህ ሰው እውር ሆኖ የተወለደው በራሱ ኃጢአት ነው ወይስ በእናት በአባቱ ኃጢአት? በማን በደል ነው እንዲሆነ የተወለደ የሚል የአድናቆትና የመገረም ጥያቄ ደቀ መዛሙርቱ ለጌታችን አቅርበዋል። ምክንያቱም ይሄ በሰው ሰውኛ አስተሳሰብ አመለካከት የተለመደ ነው። እንዲያው በሰው ላይ አንድ ነገር ሲደርስ ፈተና ገጥሞት ስንመለከት፣ የአካል ጉድለት፣ የጤና እክል ገጥሞት ስናይ ማስተዋል የጎደለው ሰው በኃጢአት በበደል ብቻ የሚፈጸም ይመስለዋል እና እንዲህ ያስባል ብዙ ሰው። ደቀ መዛሙርቱም ለአእምሯቸው በመንፈስ ቅዱስ ያልተማወቀ ስለነበረ ከማህበረሰቡ አስተሳሰብ አመለካከት አልወጡም ነበር። በተለይም የአይሁድ አስተሳሰብ ምንድን ነው የሚለው፣ እምከርስ ስህቱ ወነበቡ ሐሰተ፣ ከእናታቸው ማኅፀን ጀምሮ በደሉ ሐሰትንም ተናገሩ የሚለውን ወይም ደግሞ ተነክሩ ኃጥአን እማኅፀን፣ ኃጢአተኞች ከእናታቸው ማኅፀን ጀምሮ ተለዩ ታወቁ የሚለውን የዳዊትን መዝሙር እንደመነሻ በማድረግ እንዲሁ የጤና እክል የገጠመው ጤና የጤና ጉድለት ያጋጠመው ሁሉ ኃጥእ ስለሆነ በደለኛ ስለሆነ ነው የሚል አመለካከትና አስተሳሰብ በአይሁድ ማህበረሰብ ዘንድ የሰረጸ ነበር። ያ የማህበረሰቡ ጠባይ ቀደም ሲል የለመዱት ከዓለም የተከተላቸው ጌታችንን ቢከተሉ እሱ ቢጠራቸውም እንኳ ያ ጠባይ ቶሎ አልለቀቃቸውም ነበር እና አእምሯቸው ፈጥኖ ያስበው ያንን ነው። ይህ ሰው በማን ኃጢአት እንዲሆነው ተወለደ? በራሱ ኃጢአት ወይስ በእናትና በአባቱ ኃጢአት የሚል ጥያቄ ወደ ጌታችን አቀረቡ ማለት ነው። ጌታችን ይህን ሰው ተመልክቶ የደቀ መዛሙርቱን ጥያቄ ሰምቶ
የደቀ መዛሙርቱን ጥያቄ በመልስ ሲያሳርፈው እንመለከታለን። የሰውየውን ሁኔታ ደግሞ ጨለማውን ገፎ በብርሃን ሲያጎናጽፈው እናያለን። ይህንን ጥያቄያቸውን ለመመለስ ጌታችን ባጭሩ ይህ ውእቱ አበሰ ወይ አዝማዲሁ፣ ይህ ሰው ዕውር ሆኖ እንዲወለድ እናት አባቱ ኃጢአት አልሰሩ፣ በደለኞች ስለሆኑ አይደለም ይህን የወለዱት፣ እሱም ኃጢአተኛ ስለሆነ አይደለም። ዳይሙ ከሚያስር ግብረ እግዚአብሔር በላይ ሊሆኑ የእግዚአብሔር ስራ የእግዚአብሔር ድንቅ ስራ በእርሱ ላይ እንዲገለጥ ይህ ሰው እንዲሆኑ ተወልዷል አላቸው ነው የሚለው። ደግሞ ጥያቄ አላነሱ። ምክንያቱም ህሊናቸውን ማሳረፍ የሚችል ለጥያቄያቸው በቂ መልስ ስለነበረ ማለት ነው። ከዚህ በኋላ እርሱ የሚያደርገውን ድንቅ ስራ መመልከት እንጂ ደግሞ ጥያቄ ማንሳት የሚችሉበት እድል አልነበራቸው። ይህን ካለ በኋላ ወንዛ አሎኩ ምስሌክሙ ውስተ ዓለም አነውቱ ብርሃኑ ለዓለም፣ በዓለም ሳለው የዓለም ብርሃኑ እኔ ነኝ አለ። የዓለም ብርሃኑ እኔ ነኝ ካለ በኋላ ወገብረ ጽውረ በምራቁ ወቀቡ አዕይንቲሁ ለውእቱ ዕውር፣ ምራቁን ወደ መሬት እንትፍ ብሎ በምራቁ ጭቃ አለወሰ አዘጋጀና ይህንን የዕውሩን አይኖች ቀባ ይላል። ማለት ደረቅ ግንባር ስለነበረ የአይን ቅርጽ፣ የአይን ንድፍ፣ የአይን ስዕል እንደ ስዕል ቀረጸለት ነው የሚለን። ይህን ካደረገ በኋላ አይኑን በውስጥ አብርቶ እንዳይገለጡ አደረጋቸው ነው የሚለን። ሌላ የሚያዘዘው ነገር ስላለ ማለት ነው። እንዲሁ ጭቃውን ቀብቶ አይኑን ማብራት ይችል ነበር። ምክንያቱም ሁለንተናው ሀብተ ፈውስ ነው። በቃሉ መፈወስ ይችላል፣ በሀሳብ መፈወስ ይችላል፣ በልብሱ ጫፍ መፈወስ ይችላል፣ በልዩ ልዩ መልኩ መፈወስ ይችላል አምላካችን። እዚህ ሰው ላይ ያደረገው ለየት ያለ ነገር እንመለከታለን። ታዲያ የአይን ንድፉን አዘጋጅቶ እንዲሁ ጭቃውን ቀብቶ የአይን ቅርጽ ቀርጾ ከጨረሰ በኋላ ኩርታ ሐጸብ በምጥማቃ ተሰሊዮም ዘበትርጓሜው ሐዋርያ፣ ሂድ በፈሳሿ ታጠብ ተጠመቅ ሲለው እንመለከታለን። ይህን ሰው ማለት ነው። እንግዲህ በዚህ ሂደት የምንመለከተው በጸበሉ የምናገኘውን ፈውስ፣ ድነት እንዲሁም ደግሞ በእምነቱ እምነቱን በመቀባት ህይወተ ስጋ ህይወተ ነፍስ ልናገኝ እንደምንችል ያስተማረበት ትልቁም ነገር ነው። በዚህ ወንጌል ክፍል የምንመለከተው ማለት ነው። ስለዚህን ሰው ሂድ ወደ መጠመቂያው ወደ ሰዶም ወንዝ ሂድና ታጠብ ተጠመቅ አለው ነው የሚለን። ይህ ሰው ለዋል ሊደር ሳይል ሳያንገራግር ሳይጠራጠርም እሺ ብሎ ታዝዞ ወደ ሰሊሆን ወደ ፈሳሽ ወንዝ ወርዶ ሂዶ ተጠመቀ፣ እያየም ተመለሰ ነው የሚለን። ወሆረ ወታሐጽ ወገባን ዘይሪ፣ እሺ ብሎ ታዝዞ ሄዶ ታጠበ፣ ተጠመቀ፣ እያየም ተመለሰ ይለናል። እንግዲህ የዚህ ሰው ታሪኩ ሰፊ ነው። ነገር ግን ለማሳጠርና ለመጠቅለል ከዚህ ቀጥሎ ያሉት በፈሪሳውያን እና በእሱ መካከል የተደረጉ ክርክሮች፣ አይኑ ከበራ ከተገለጠ በኋላ የገጠሙትን ፈተናዎች እናያለን። በእነዚያ ፈተናዎች ሁሉ ከአቋሙ ከእምነታዊ አቋሙ ሳይለወጥ ሳይናወጥ ፈሪሳውያንን ብቻውን ሲከራከር እንዴት እንደዳነ የዳነበትን ምስጢር በግልጽ ሲናገር እንመለከተዋለን። አይኑ በርቶለት ስለነበረ ማለት ነው። እና እንግዲህ ከዚህ የምንመለከተው ትልቅ ቁም ነገር አለ። ይህ ሰው እንግዲህ መላ የህይወት ዘመኑን ዓለምን አይቶ የማያውቅ ደረቅ ግንባር፣ የዕለት ተዕለት ተግባሩ የጨርቅ ላቂ፣ የሳንቲም ድቃቂ፣ መንገድ ላይ ተቀምጦ መጠየቅ የሆነ በልመና ህይወቱን የሚገፋ በሰው ትከሻ ላይ የሚኖር ሰው ነበር ማለት ነው። ከምኩራቡ አካባቢ በሚኖር መንገድ ላይ ኃላፊ አግዳሚ ወጪ ወራጁ እየተመለከተው እነሆ የሰጡትን ነገር እየተቀበለ ህይወቱን ሲገፋ የቆየ ሰው ነው። እስካሁን በዚያ መንገድ ያልፉ የነበሩ ሰዎች ይሰጡት የነበረው የሳንቲም ድቃቂና የጨርቅ ላቂ ነው። ዛሬ ግን በዚያ መንገድ የሳንቲም ድቃቂ የጨርቅ ላቂ የሚሰጠው አይደለም። በገንዘብ ሊገዛ የማይችል ከቁስ ያለፈ ውድ የሆነውን አይን ሊሰጠው የሚችል የባህሪ አምላክ በምሕረት አይኑ አይቶታል፣ በቸርነቱም ጎብኝቶታል ይህን ሰው ማለት ነው። በእውነት ዛሬ ያገኘውን ያህል ምጽዋት በመላ የህይወት ዘመኑ አግኝቶ አያውቅም። ይሄ ሰው አግኝቷቸው የሚያውቃቸው ምጽዋቶች በሙሉ የሚያልቁ ናቸው። ሰዎቹ ሳንቲሙን ጥለውለት የጨርቅ ላቂ ጥለውለት ከንፈራቸውን መጠው ከማለፍ ሌላ ነገር አላደረጉለትም ነበር ይህ ሰው። ጌታችን ግን በዛሬው ዕለት ይህን ሰው የደቀ መዛሙርቱን ጥያቄ መልሶ የዚህን ሰው የዘመናት ጥያቄ መልስ ሰጥቶታል ማለት ነው። ይህ ሰው በዚያች በተቀመጠባት መንገድ እንደ ዛሬ በምሕረትና በይቅርታ ተጎብኝቶ አያውቅም። ታዲያ ጌታችን ምራቁን እንትፍ ብሎ
አይኖቹ ላይ ያይነ ቅርጽ ሲስል እንዴት ምራቅ ተቀባኛል አላለ። ይህ ሰው ራሱን አሳልፎ ሰጥቷል። እንዴት ጭቃ ተቀባኛል አላለ። አልተከራከረም። እንዲያው እኛውን እንዲያው የሆነ የጤና እክል የጤና ችግር ገጥሞን አንድ ሰው ና ቆይ ምራቄን ተፍቼ ጭቃ ለውሽ ልቀባ ተደናለ ቢለን በእውነት እንቀበለዋለን? አይደለም። ይሄን ለማድረግ እንዲያው ፊታችን ላይ ምራቁን ቢተፋ ባናየው እንኳን ድምጹን ብንሰማ ይህን ሰው አቅማችን የሚችል ከሆነ ለማጥፋት መጣጣራችን አይቀሬ ነው። ይህ ሰው ግን ጌታችን የሚያደርገውን ነገር አልተከራከረም። እጁን ሰጥቷል ለጌታችን። መላ ህይወቱን አሳልፎ ሰጥቷል። የሚያደርገውን ነገር ለማየት እስከ መጨረሻው ድረስ ራሱን ሰጥቶ ሳይከራከር ሳይጠራጠር ጌታችን የሚያደርግለትን ነገር ሁሉ በጸጋ የተቀበለ ሰው ነው። ትዕግስት እንመለከታለን እዚህ ሰው ላይ ማለት ነው። በእውነት ድዊ ዘባ አኮቴት የሚባሉትን አይነት ሰዎች ነው ይህ ሰው ማለት። ያንን አይን የማጣት ህመሙን ያለ አይን መኖሩን በጸጋ የተቀበለ አሁን ደግሞ አይኑን ሊፈውሰው የመጣውን አምላክ ባየ ጊዜ እሱ የሚያደርገውን እንዲያደርግ ራሱን በሙሉ ማንነት አሳልፎ የሰጠ ነው። ሳይከራከር ሳይጠራጠር በእውነት እንዲህ ብታደርግልኝ ይሄ ቢሆን ሳይል ምንም ሀሳብ ሳይሰጥ ሙሉ ህይወቱን ግን አሳልፎ ለእግዚአብሔር የሰጠ ሰው ነው ይህን ሰው ስንመለከተው። ታዲያ ጭቃውን ቀብቶ ንድፉን ቅርጹን አስተካክሎ ከጨረሰ በኋላ ሂድና ወደ ወንዝ ታጠብ ሲለው እንዴት እስካሁን ጭቃ ስትቀባኝ የቆየ ላታድነኝ ነው? እንዲያው በምራቅ ስትለቀልቀኝ የቆየ ላታድነኝ ነው አላለም። አልተከራከረም። ሂድ አድርግ ያለውን ነገር በእምነት ለማድረግ እየተመራ ወደ ፈሳሹ ወደ መጠመቂያው ወረደ ይለናል። ስለዚህ ሰው በእምነቱ በታዛዥነቱ በጌታችን ድንቅ አድራጊነት እነሆ ለዘመናት ደረቅ ግንባር የነበረ አይኑ በብርሃን ተሞልቶ ሄዶ ታጠበ እያየ ተመለሰ ነው የሚለን። ያ ጌታችን አብርቶ የሰወረው አይኑ ተገልጦለት እያየ ተመለሰ ይለናል። በዚህ ሂደትን የተመለከቱ ፈሪሳውያን ከፊሎቹ ይሄ መንገድ ላይ ስለምን የምናውቀው አይደል የሚል ጥያቄ አነሱ። ከፊሎቹ አረ አይደለም፣ ነገር ግን እሱን ይመስላል ይሉ ነበር ነው የሚለን። እሱ ግን አረ እኔ ራሴ ነኝ አለ። ትናንትናውን አረሳም። እኛ ብንሆን በእውነት የትናንት ማንነታችንን እንረሳዋለን፣ እንዘነጋዋለን። ትናንት የት እንደነበር እግዚአብሔር ከምን አይነት መከራ እንዳወጣን ከምን አይነት ችግር ነፃ እንዳደረገን በእኛ ላይ የነገሰውን የህይወት ጨለማ ዕለት ዕለት ያለማቋረጥ እየገፈፈ እያስወገደልን ያንን ነገር የምንረሳ ለዚያ ምስክርነት ለመስጠት አንደበታችን ዲዳ የሚሆን ለምስክርነት እንኳ የምናፈርነን ብዙዎቻችን እንዲያውም አንዳንዴ አንገታችን ላይ ያለውን ማዕተብ ሳይቀር ለመሰወር ዳርዳር የምንልነን በአሕዛብ መካከል እምነት በሌላቸው መካከል ከኛ ልዩ ናቸው ብለን በምናስባቸው ሰዎች መካከል ለመመስከር ድፍረቱን እናጣለን። ይህ ሰው ግን የተደረገለትን ነገር የትናንትና ማንነቱን አንድ ላይ በማነጻጸር እረ እኔ ራሴ ነኝ፣ ትናንትና መንገድ ላይ ቁጭ ብዬ ስለምን የነበርኩት እኔ ነኝ እናንተ አይደለም እንደምትሉት አይደለም እኔ ራሴ ነኝ ሲል እንመለከተዋለን። አይንን ማናበራል? ታዲያ አይን እንዴት ተገለጠ? ብእሲ ዘስሙ ኢየሱስ ጽውረ ገብረ በምራቁ ወቀባ እኒ አዕይንቴ ወሆርኮ ታጸብእ ኮርዕኩ። ኢየሱስ የተባለው ሰው እነሆ ጭቃውን በምራቁ ጭቃ አድርጎ አይኖችን ቀባ። ወደ ፈሳሹ ሄደ፣ ተጠመቅ አለኝ፣ ሄርኩኝ፣ ታጠብኩኝ፣ እነሆ አያለሁ፣ አይኔ በዚህ መልኩ ተገለጠ፣ አይኔን ያበራልኝ እሱ ነው በማለት ስለ ጌታችን መመስከር ጀመረ። በዚያን ጊዜ ስለ ጌታችን መመስከር የሚያስከፍለው ዋጋ ከባድ ነው። ምክንያቱም ከምኩራብ ይለያል። ከሰዎች እንዲለዩ፣ እንዲርቁ፣ ሀብታቸው እንዲመዘበር፣ እንዲበተን፣ ሰውነታቸው በመከራ በስቃይ እንዲያልፍ ያደርጋል። ያንን ሁሉ መከራ ለመቀበል ወስኖ ያዳነኝ እሱ ነው ብሎ መሰከረ ነው የሚለን። እነሱ ግን አላመኑትም። እሱ ያን እየተናገረ አንተ ያን ሰው ማን ነው ትላለህ? ነቢዩ ውእቱ ነቢይ ነው አላቸው። እግዚአብሔር የላከው ከእግዚአብሔር የተላከ ነቢይ ነው አለ። ኧረ ተው አንተ ሰው፣ ይሄ ሰው ኃጢአተኛ ነው። እኛ ይህ ሰው ኃጢአተኛ እንደሆነ እናውቃለን፣ ይልቁንስ ሄደ እግዚአብሔርን አክብር አሉት ይላል። እኔ ኃጢአተኛ እንደሆነ አላውቅም፣ እውር እንደነበሩ አይኖችን እንዳበራልኝ ዛሬ እንደማይ ይህን ብቻ አውቃለሁ አለ ይላል። ይሄ ሰው ደጋግሞ ጠየቁት፣ እናት አባቱን ሳይቀር ጠየቁ። እናት አባቱን ይህ እውር ሆኖ ተወለደ የምትሉት ልጃችሁ ይህ ነው ብለው ጠየቋቸው። አዎ ነአምር ከመ ዝንቱ ተወልድነ ወከመይ እውሩ ተወልደ፣ ይህ እውር ሆኖ የተወለደው ልጃችን እንደሆነ እናውቃለን። ወይዜ ዘከመ እፎይ ርእይ ነአምር ወመኑ ከሰቶ አዕይንቲሁ፣ ዛሬ ግን
عينون ما نندابر عليه إنديت الدنيا إن ينوكم لوتو تسالو سماليك بيسو السراسو مولو سونو بالا يمرونو عواكينو سنو راسون تيوكو إن ينوكو نجر إلا مالويلا ساوكو كارتار إلا مكنياتهم جيتاتشن يان نجر سيادر قلل عينون با تشكاو سيكبا يا عين السيل سيكرت اللي سينر في اللتايتان ودمت مكيا وصلوا اندي تمكيا مادرق ميناون يمرو بموصر يتوتو تنسوناتو نقرقن اونتن مدفرنا سلونت ممسكر يا يوتن اونت دفرو منا قرال شالوم كايود هبرات انداي الليو قنزباتو انداي الزرف سيقاوي تكماتو انداي كر سلاف اللقو مالتنا ييساو قن يا يهود قرما سياسفرو يفريساوين زاد شاننا ماسفراريا سياس دنقتو سلجيتاتشن سلي يسوس كرسوس دفرو مسكروان بزي مونيتا كايود هبرات كامكراب انداب بارروت انداب سوتو تون جلو نگرانا نگرگن بزيونيتا كاقوامو نك نك سايد يتا در رقلت النگر بلقبونو سالي دالاي سلو بزيالاي بمتامن ودو هالا سايد كايود هبرات تلجي تواليه سو بزيونيتا جيتاتشن اگه ينونو ميل وسامي وقزي يسوس كاماو سو وافا وراكو وقزي يسوس አይሁድ ከምኩራባቸው እንዳወጡት ከህብረታቸው እንደለዩት በሰማ ጊዜ ጌታችን ወደዚህ ሰው ቀረበ ወደዚህ ሰው መጣ ይላል ታዲያ በዚህ ጊዜ ጌታችን ወደዚህ ሰው ቀርቦ ታምኖ አንተ በወልድ እግዚአብሔር አንተ በእግዚአብሔር ልጅ ታምናለህን የሚል ጥያቄ አቀረበለት ወይ በመኑ እግዚኦ ከመመኑ ወጡ አቤቱ እግዚአብሔር አምላኬ ሆይ ማን ነው አቤቱ አምንበት ዘንድ እርሱ ማን ነው የእግዚአብሔር ልጅ ማን ነው አለ ውቱ ዘትሬዎ ወዘይተናገር ምስሌከ የምታዩ ካንተ ጋራ እየተነጋገረ ያለው እሱ እግዚአብሔር ልጅ ነው አለው ይሄን ጊዜ ከጌታችን እግር ስር ወድቆ አምን እግዚኦ አቤቱ አምናለሁ ብሎ ለጌታችን ሰገደ ይለዋል ኢየሱስ የመላእክት ስግደት የዘውሩ ተወልደ ውሮኑ የተወለደው ሰው ስግደት የማርያም መግደላዊት ስግደት አንድ አይነት ነው ይላሉ ሊቃውንት ቤተክርስቲያን የባህሪ አምላክነቱን ተራርተው አምነው ነው ይሄን ያደረጉት እና ይህ ሰው ብዙ በስተት ትምርት ውስጥ የሚኖሩ ዑነትን መቀበል የቸገራቸው ሰዎች ባሉበት ዘመን ዑነትን የተቀበለ በተደረገለት ነገር ወደ ጌታው የቀረበ አይነ ስጋው ብቻ ሳይሆን አይነ ልቡናውም የበራለት አይነ ስጋው በታምራት አይነ ልቡናው በእምነት የበራለት የተገለጠለት ሰው እንደነበረ ነው ምን መለከተው ስለዚህ ይህ ሰው ሄዶ ታጠበ ያየተመለሰ ነው ማለት እንዴው ወደኛ ህይወት እናምጣው ዛሬ አሁንኛ ያለንበት ሁኔታ እውነት ለመናገር ፍቅራችን እጉሮ ነው የተወለደውን ሰው ነው የሚመስል ፍቅራችን ጨልሟል አንድነታችን ጨልሟል መስማማት ቸግሮናል በእውነት እንደ ሀገር ስናይ የሀገራዊ ፖለቲካችን ራሱ ሰውን ማየት የማይችል እጉሮ ነው የሰው ደም ሲፈስ የሰው አጥንት ሲከሰከስ ሰው በእውነት እንደ ተራ ነገር ደመ ከልብ ሲሆን እንኳን ማየት የማይችል እውሮ ነው የተወለደው ነው እናያለን ማለት ነው እና ይሄን የጌታ የምረት ጆች ካልዳሰሱ ቅርጽ የለውም እኮ በእውነት አሁን ያለው ሰብናዊ ማንነታችን ቅርጽ ያጣ ነው የትህትና ቅርጽ የሌለው የፍቅር ቅርጽ የሌለው እውነት አይነ ልቡናችን ያይን ቅርጽ አጥቷል ጨልሟል እግዚአብሔርን እንዳናይ ወንድማችንን በፍቅር አይን እንዳናይ ያደረገን ያለው ከእግዚአብሔር ይልቅ ፍቅረ ነዋይን ከፍቅረ እግዚአብሔር ይልቅ ፍቅረ ጣዖትን እንድንወድ የሚያደርገን የዘረኝነት ጣዖት አቁመን እንድናመልክ የሚያደርገን አይነ ልቡናችን ስለታወረና በእውነት መንገድ በተባለው በዚህ ዓለም ላይ ከጌታችን የመረት እጆች ርቆ የመረት አይኖች ተሰውሮ በጨለማው ውስጥ እየተርመሰመሰ ስላለ ነው ከዚህ ድንግዝግዝ ካለው ህይወታችን ለመውጣትና በብርሃን ለመመላለስ በዚህ ዓለም በመንገድ ላይ በመረት የሚያልፈው አምላክ በመረት አይኑ ካላየን በመረት እጆቹ ካልዳሰሰን በመረት እጆቹ አይነ ልቡናችን ላይ ያይነ ቅርጽ ካልነደፈ አይነ ልቡናችን እንዲያይ ማድረግ ካልቻለ በፍቅር መኖር አንችልም ማለት ነው። ታዲያ ያይነ ቅርጽ ካወጣለት በኋላ ሂድ ወደ መጠመቂያው አለው ነው የሚለው ወደ መጠመቂያው ሄደ ታጠብ አለው እሺ ብሎ በመታዘዝ ወደ መጠመቂያው ወረደ ተጠመቀ እያየ ተመለሰ ነው የሚለው እኛም አይነ ልቡናችን በርቶ ተገልጦ እያየን እግዚአብሔርን እያየነው ያደረገልንን እየተመለከተነው በባይድ ምድር በሰው ሀገር አክብሮ ከክፉ ነገር ሰውሮ አስጨናቂ ሆነውን ጭንቀቱን እያሰገደ በመረቱ እየተበቀ የሚንከባከበና አምላክ ለማየት ወደ መጠመቂያው ወደ ቅዱስ ቤተክርስቲያን መውረድ ያስፈልጋል በፍቅር መጠመቅ ወደምንችልበት በትህትና መጠመቅ ወደምንችልበት ከመለያየት ከጥላቻ ተለይተን በአንድነት በፍቅር መጠመቅ ወደምንችልበት
ወደቅድስ ቤተክርስቲያን መውረድ ያስፈልጋል ማለት ነው። ታዛዥነትን ከዚህ ሰው እናያለን። ይህ ሰው እየተመራ ነው ሄደው። ነገር ግን ሄዶ ተጠመቀ እያየተመለሰ ነው ማለት ነው። እኛም ወደቅድስ ቤተክርስቲያን ስንሄድ የጨለመው ልቡናችን በፍቅር እግዚአብሔር በርቶ እነሆ በኃጢአት በበደል በርኩሰት የጨለመው ማንነታችን የረከሰ ማንነታችን ተቀድሶ ጨለማው ልቡናችን በርቶ እያየን መመለስ ምንችለው የራሳችንን ድክመት የራሳችንን ኃጢአት የወንድሞቻችንንም ድካም በአሉታዊ ሳይሆን በአዎንታዊ መልኩ ማየት ምንችለው በእውነት ወደ መጠመቂያው ስንወርድ ነው። ስለዚህ ለዚህ ሰው እውነት ለመናገር የተደረገለት ነገር ለኛ ከተደረገው አንፃር ትንሽ ነው። ጌታችን ያደረገለት ምራቁን እንትፍ ብሎ ጭቃለው ሶቀባው ነው የሚለው። ለኛ ግን ስጋውን ቆርሶልናል ደሙን አፍሶልናል። ስጋውን ቆርሶ ደሙን አፍሶ ሰጥቶን አሁንም አይነ ልቡናችን በጨለማ ውስጥ ይኖራል። ምክንያቱም ስጋውን ቆርሶ ደሙን አፍሶ ብሉ ብሎ የሰጠንን መብላት ስላልቻል እንደዚያ ሰው ራሳችንን አሳልፈን ሰጠን። በእኛ ህይወት እግዚአብሔር እንዲያዝዝበት እንደፈለገ እንዲያደርገው ፈቃደኞች ባለመሆናችን ምክንያት ልባችን በጨለማ ይርመሰመሳል። ስጋውን በመስቀል ላይ ቆርሶ ብሉ አለ የዘላለም ህይወት ታገኛላችኋለን ያን ማድረግ አቃተን። ደሙን አፈሰሰልን ያን ጠጥቶ የዘላለም ህይወት ባለቤቶች መሆን እያየን መመለስ ቸገረን ማለት ነው። መጻሕፍት እኮ የሚነግሩን ነጽሩ ነፍስተክሙ ወአንጽሑ ልበክሙ ሰውነታችሁን ተመልከቱ ነፍሳችሁን ከኃጢአት ከበደል ንጹህ አድርጉት ነው የሚለው። ሰውነታችንን ከኃጢአት ንጹህ ማድረግ የምንችለው እኮ አይነ ልቡናችን ሲበራ ማየት ስንችል ነው። ማየት የምንችለው ደግሞ ወደ አማናዊት መጠመቂያ ወደ ቅድስት ቤተክርስቲያን እየተመራን መውረድ ስንችል ነው። ይህ ሰው ጌታችን ይህን ካደረገለት በኋላ ወገኖቹ መሪዎቹ እየመሩ ወደ መጠመቂያ ወሰዱ። ሄዶ ተጠመቀ እያየተመለሰ ነው የሚለው። እኛ መሪዎቻችን መምህራን አባቶቻችን ካህናት ሊቃውንት እየመሩን ወደ መጠመቂያ ወደ ቤተክርስቲያን እንድንሄድ ሲመሩን፣ እኛ ግን እነሱ የሚመሩበትን ትተን ወደ ሌላ ወደ ተቃራኒ ወደ ጥላቻ ወደ በቀሉ ወደ ዘረኝነቱ ወደ መለያየቱ ወደ ክፋቱ ወደ ተንኮሉ እናመራለን ማለት ነው። ልባችን ከጨለማ ወደ ጨለማ ይከተላል። ድግድግ ጨለማ በህይወታችን ማለት ነውና ለማሳጠር ያንዳይሆን ከዚህ ሰው ምንወስደው ቁም ነገር ጌታችን ሁልጊዜ በእኛ ልቡና የልቡና መንገድ ላይ ያልፋል። ቃሉን ይልካል ለለተለት ጆሮአችን ይሰማል። አይነ ልቡናችንን ለማብራት ለለተለት በመመራን በኩል ወደኛ ያልፋል። የጨለመው ልባችን መብራት ያልቻለው ፈቃደኞች ሆነን ራሳችንን ለእግዚአብሔር መስጠት ስላቃተን ስለሆነ ራሳችንን ለእግዚአብሔር አሳልፈን ሰጠን። እሱ በእኛ ህይወት እንዲያዝዝበት እንዲናዝዝበት ቅርጽ እንዲያወጣለት ወደ መጠመቂያው ሂድ ሲል የሚታዘዝ የሚወጣ የሚወርድ አድርግ የተባለውን የሚያደርግ መሆን አለበት። ያ ከሆነ እያየን መመለስ እንችላለን። አሁን እኛ ብዙ ጊዜ ወደ ቤተክርስቲያን እንመጣለን ከመጋረጃዎች ነው የምንመለሰው። ስጋውን ሳንበላ ደሙን ሳንጠጣ እነሆ የተሰዋውን አይነ ልቡናችንን የሚገልጠውን መድኃኒት ሳንበላው እንመለሳለን ማለት ነው። እንዴት ልቡናችን ሊበራ ይችላል ክርስቲያኖች? ስለዚህ ልቡናችን እንዲበራ ከጨለማ የራቀ ህይወት እንዲኖረን እንደ ሀገር እንደ ቤተክርስቲያን እንደ ግለሰብ እንደ አንድ ምዕመን የተገለጠ የበራ አይነ ልቡና እንዲኖረን እግዚአብሔርን ማየት የሚችል የራሳችንን ኃጢአት አይተን በንስሐ ለማስወገድ ራሳችንን ማየት የሚችል አይነ ልቡና እንዲኖረን ህይወታችንን እግዚአብሔር እንዲያዝዝበት ራሳችንን አሳልፈን መስጠትና መታዘዝን ገንዘብ ማድረግ አለብን። ያ ከሆነ ሄደን ታጥበን በኃጢአት በአንባ ንስሐ ታጥበን ተጠምቀን በአንባ ንስሐ ከኃጢአት ነጽተን ቅድስና ያለውን ህይወት እንመለከታለንና ለዚህ እንድንበቃ እግዚአብሔር አምላካችን አይነ ልቡናችንን ያብራልን። ለዚህ በእውነት ደረቅ ግንባር ለነበረው ሰው አይኑን ያበራ ቅርጽ የፈጠረ አምላክ ለእኛም በእውነት አይነ ልቡናችንን ቅርጽ ያለው የትህትና ቅርጽ የፍቅር ቅርጽ የአንድነት ቅርጽ የአገልግሎት ቅርጽ ያለው እንዲሆን አምላካችን በቸርነቱ ያግዘን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለቀሪው መርሐ ግብራችን አምላካችን በረድኤት ከሁላችን ጋራ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሄዶ ታጠበ እያየተመለሰ